ጥያቄሽን ቀጥ። እሺ እሺ ቀጥ። ከሁለታችሁ ትልቅ ማን ነው? ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የትህትና ቲቪ ቤተሰቦች፣ እንዴት አላችሁ? ብያላችሁበት የዓለም ደረጃ ሰላም ከእናንተ ጋር እንዲሆን እየተመኘው ውድ የፕሮግራሜ ተከታታዮች፣ ዛሬ ደግሞ ለእናንተን የሚያስቅና የሚያዝናና እኛም እየተዝናናን እናንተ የምታዝናናኑበትን ነገር ይዘንላችሁ መጠናል። እንደምትወዱ ተስፋ አደርጋለሁ። ያው ከሲስተር ጋር ጭውውት ይዘን መጠናል። ተጫውቶ በጭውውቱ የተሸነፈ ወይም ደግሞ የዋሸ ትክክል ያልሆነ ሰው ካለ እዚህ ጋር እንደምትመለከቱት ውሃ አለ፣ ውሃ ይዘፈዘፋልኝ ማለት ነው። ስለዚህ ይህን ይመስላል ጨዋታችን ህጉ። አብራችሁ እስከ መጨረሻው ልትቆዩ እንጋብዛለን። ወደ ጨዋታው እንሄዳለን። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ውድ የዩቱብ ቻናላችን ተከታታዮች እንደምናችሁ፣ በያላችሁበት ሰላማችሁ ይብዛ። ያው ዛሬ እንግዲህ ጨዋታ ልንጫወት ነው። የተሸነፈ ቅጣቱ ውሃ ውስጥ መነከር ነው። መዋሸት አይቻልም። ከዋሸችም እኔ እነክርላችኋለሁ። ሀሳብ እንዳይገባችሁ እስከ መጨረሻው ቪዲዮን ተከታተሉት። ላይክ፣ ሸር፣ ሰብስክራይብ ማድረጋችሁን አትርሱ። አብራችን ቆዩ። ከቤቱ ትእዛዙ የሚከበርለት ማን ነው? ከቤቱ ትእዛዙ የሚከበርለት ከሁለታችሁ የማን ነው? ትእዛዙ የሚከበርለት ያ መዳም ነው። መዳምኛ ከምዘቅዝቆት ራሳችሁ ተረከለኝ። እኔ ነኝ እያለሁ ባለን አሁን ዋሽተሻልኛ ያለሁ አምናሌ ትእዛዙ አይከበርላታል። ቆይ ለምንድን ነው እንዲህ የማታደርጉ? ስለምትጮህ ነው ማለት ነው። ሀሳብ ስለምትጮህ ቶሎ ይደረግላታል። እኔ መቅደስ እንደዚህ በቃ ዝም ብያ ያለው አድርጉልኛል፣ አይደረግልኝም። ሙሉ በሙሉ አይደለም ትእዛዙ ይከበርልኝ፣ ሙሉ በሙሉ ነው የሚከበርላት። ተናካሪ ትእዛዙ ይከበራል ብያለሁ እንዴ? አይከበርም። አይ በደንብ በደንብ አንድ አምስት ደቂቃ መቶ እየተ እንደዚህ ነው መሆን ያለበት። ያማችኋል እንዴ? ስፋሽ እርግጠኛ ሆነሽ በተከራከርሽበት ነገር ነው። እሷ መራቋቸው ተመራቸው ስላልሽ ትነከሪያለሽ። ፕራንክ አይደለማ። እንደዚህ ነው። በጣም እየነከራችሁ ነው። እንዴት እንፋሽ ያው ግን አምስት ደቂቃ መቆየት አለበት። ተዘው እንደ ትገኝኝ ነው። አይ ማለት አንድ አምስት ሰከንድ ደቂቃው ብዙ ነው። እሺ ከሁለታችሁ ትልቅ ብሎ የሚያስባችሁ ማን ነው? ያለን ነው ትልቅ ብሎ የሚያስባ በተደጋጋሚ እኔ ነው። እንደውም 28 ዓመት ሆኖ ነው ፍል ተብየው ቀል። ስለዚህ ግን ብዙ ጊዜ አይሏትም ማለት አንዳንዴ አለ፣ ግን ደግሞ ሁል ጊዜ አይደለም። ምክንያቱም ከፊት ያስታውቃል። ያው እንግዲህ ያው ትልቅ እንደምታት ያረጀች ነው። ያው ፊቷ ትንሽዬ ስለሆነች አመኛለሁ። እንደ እንደዚህ ነው ያደረግሽኝ። አየሽ አንቺ እስከነ ፀጉሯ አለቀሻት እኮ አረ ከባካ ድሮ የተባረረች እንትን መስላለች። ቀጥ ጥያቄሽ። እንደዚህ ነው ያደረገው። በውሸት ተከራካሪ ማን ነው? አይ እሷም ተከራከራለች። እናቴ አንዴ ነው። አንቺ አሁን ምሳሌ ነጭ ነሽ ካለች ነጭ ነሽ ካለች ከመጨረሻ ድረስ ትከራከራለች። እሷም ትከራከራለች። በዚህ መከራከር አንዳንዴ ሁለታችሁም ተነካከሩ። አንቺም ንገሪያት፣ አንቺም ተነካሪ። እኔ ራሴ እናከራለሁ። እንደዚህ በለ አንገቷን ዘቅዝቂያት፣ አንገቷን ዘት ዘቅዝቅሽ። እንግዲህ ትእዛዜን የምታከብሩ እኔ ራሴ ነው። ወይኔ ቀረችን፣ ፀጉሬን ጨረሰቻት። በይ ወይኔ ጨመደደችኝ። መጠጥ የሚጠጣ ማን ነው ከሁለታችሁ? ሁለታችን መጠጣም ናሻ። እኔ አልጠጣም። ተጠጣለች ተብለሻል። ተደባዳቢው ማን ነው? ግን አሁን አልደባደብም። እኔ አሁን በጭለት የሚቀራት ነገር የለም። ውጭ የሆነ ሰፈት አለ፣ እኔ ተደብድቤ መጣሁ ምናምን እያልኩ እያለፈረቁ ስመጣ ማለት ነው። ስንቶችን ፈልጣቸዋል። ግን አሁን አይደለም እሱ ቢሆንም እኔ የማውቃቸው የኔ ጓደኞች ብቻ ሶስቶችን ፈልጣ ፈልጣ ጥላቸዋል። ምልክት ሁሉ ያለችው ሁሉ ለምጥ ጸጉር ጸጉር እኔ ስህተት ይሄን አስተካክላለሁ። አንቺ ግን ሰብስበሽ ነው የምትቧጥጭኝ። ማንን ትመስያለሽ? ትመስላላችሁ ትመስያለሽ። እኔ እናቴን ነው የምመስል።
ማለት እናቴ አፍንጫላት እንደሌለኝ በስልትና ኮይ ከሆነ ራሴን እናከራላት። አይ እኛ አባቴን መስለለሁ። ለታችሁ ማለት ታችሁ ማለት መልሳችሁን ተነከው ታኛ አባቴን ነው መስልዴ እኛ አባቴን ነው መስል አባቴ እንደሷ ጥቁር አይደለም። እሺ አንቺ አንቺም እንደሷ እናቴ ናት መስል እንዴ? ስለዚህ ለታችሁን ተነከው ተነከሪ ብል አይቻልም። ኧረ ውሃ ራሱ አልነካትም። ተነክሬያለሁ። የመጀመሪያ ነበር ትድድ ብዬሽ ያዋረደችኝ። የቤቷ አጭር ማን ነው? ወይ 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 እንዳትጠይቀኝ በእናትሽ። እሷ ናት እሷ ናት እሷ ናት። ወይ መቼስ ታሚያለሽ አይደል? ይሄ አላምንም። ዶክቲ አምናለሁ በይኝ። ቅድም ትከራከራለች ብዬሽ ተናግሬ ነበር። ስለዚህ አሁን የተከራከሬ ውሸቱ የቅድሙ እኮ በይ ውዴ። እኔ ለመከረ ልጅ እንደዚህ አቀርዶልኩ የሚወድ ማን ነው? ወይ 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 እንዳትጠይቁኝ። ስነ እኔ ጻባ አልወድም እንዴ? አንቺ ጻ በጣም እንጂ ምትወጁ እየተፈናቀሽ ስለሆነ ታውቆ አምነሻል በፊት ነው። ስለዚህ ቢሆንም ተፈናቀሽ ደግሞ የሆነ ሰው ከቤተሰብ አንዱ ሲመታ ረድቼ ማታ ነበር እናቴ ሲናገሯት ሁሉ ትሳደበ ላይ አመለሰችም። ድሮ ነው ታዲያ ድሮ ትሳደብ ነበር። ስለዚህ ድሮ ያው ስለዚህ ነገር አለባት የድሮ ነገር እየተነሳ ስለሆነ እሺ ተተታለ ታይ በቃ ስቸሻለ እኔ ጥሩ ሰው ነኝ። አዘንሽላት? ቀጤ የማን ተራ ነው? ውይ ይበርዳል። አይዟችሁ ቀጥቻለሁ አድርጉት። ውይ የአንቺ ተራ የደረሰ ቀን ግን እኔ አንቺን ያገኘ አሁን በቀል በቀልሽ አላሳይሻለሁ። በጣም የምትወጁ ማን ነው? ሶስተው ትወዳለኝ ሶስተው እኔ የማውቃቸው ብቻ። አንደኛው እራሷን ይሁን እራሽን ትወጃለሽ እንዴ? ያው እራሷን ትወዳለ እራሷን የማይቆጠር እንዴ እራሷን ትወዳለ። መጀመሪያም ትወዳለ አንድ ያክስቷ ልጅ አብራ ምናምን ጥጭነት ምናምን የሚያሳልፈችው አምላኩ ይባላል። ሁለት ደግሞ ያጎቷልሽ ስማቸው የጠራ እስኪ ባቤ ይባላል። አይ ባቤ ያለኛ ስሙ ጌትነት። አንደኛው ማንንም ትወድ ይበልጣል ጠይቂያት ይበልጣል። ሶስቱም ውሸት ነው። ሶስቱም ያው ወዳቸዋለሁ፣ ግን ደግሞ በህይወት ከሆነ የምወዳቸው ሁላቸውንም ነው የምወዳቸው። ሁሉም ያጎተ ልጅ አክስተ ልጅ ይወዳቸዋል። ስለዚህ ሁሉንም ወደለው ሸቷል። አይ አትረቡ ሁላችሁ ግን እንደዛ ስቲ ሰምቼሽ ነበር። በይበልጥ በጣም እነሱ ጋር እንደዚህ ያሳለፈ ያለ ነው እንጂ እኔ ሶስታቸውን ብቻ ነው የምወደው አላልኩም። ሁሉንም ነው የምወዳቸው። እንዴ ተጠላኝ ነው እንዴ እነሱ ጋር? እኮ ግን ስትል ሰምቼ ነበር። ሸራፍሱ ሰምቼው እዚያ ፈሰስኩ ዙሬ ምን ላድርግ? ለማንም ላለማ አንቺ ካንቱ ቀጥይ ብዙ ጓደኛ ያለው ማን ነው? ውሃውን ዋጥኩት። አይ ትንሽ ተናደሽ ከሆነ ያቀዘቅዝሻል። ታጭ ያቀዘቅዛታል። እስከ ያው ብዙ ጓደኛ ያለው ማን ነው? እሷም አላት። ዞሮ ዞሮ አለኝ አለኝ። የማ ጓደኞች በብዛት የኔ ጓደኞች ናቸው። እንዴ የኔ ጓደኞች አንቺ ጓደኞች ናቸው? ያው የአንቺ ጓደኞች በከፊል የኔም ናቸው፣ ትንሾቹ ናቸው ይግልሽ። ስለዚህ እኔም ብዙ አለኝ፣ እሷም ብዙ አላት። አንቺ መጠቂያችን የጓደኞች ማለት ይኖራል። ሙሉ ለእሷ ጓደኞች ናቸው። እንዴ የእኔ ጓደኞች ግን በሙሉ የእሷ አይደሉም። የእሷ ጓደኞች ሙሉ ለእኔ አይደሉም። የእኔ ጓደኞች ግን እሷን ጓደኞች ናቸው። አንዳንድ ለየት ያሉ ያው የሆኑ ጓደኞች ለብቻ የሚይዛቸው አሉ። ደፋ ሙሉ በሙሉ ትቆጣጣሪ ነው እንዴ? እሺ ቀጥ። ስለዚህ ሁላችንም ጓደኞች ያለ እኛ ጓደኞች አለ። አሁን አንነካርም ደግሞ በርዶኛ ዛል። አይዞሽ። ሰውን ቶሎ የሚያምን ማን ነው? አረ እኔ ነኝ። ውሸት። አረ እኔ ነኝ የማምን። እናቴ ዝም በያት። እኔ ነው የማምን። አረ እኔ ነው የማምን። እሷ ውሸት ሆነች። አታምንም። እሷ አታምንም ተሎ። እኔ ነኝ ተሎ የማምናቸው። ውሸት። አንቺም አታምኝም። አረ እኔ አምናለሁ። እኔም ደግሞ በጣም ነው የማምን። በሰዎች ዘንድ ተወዳጅ ማን ነው? ሁላችሁም እንዴ ይወደዳል። እኔ ነኝ በጣም ይወደዳል። እንዴ ሳይሆን ማለት ነው በጣም ደስ ትላቸዋለህ። እሷን ሲያያት ግን ይፈሯታል። እኔ ጓደኞቼ ማለት የተዋወቁኝ ሰዎች ማለት የማያውቁኝ ሰዎች ወይም ደግሞ የማያግባቡኝ ሰዎች ይፈሩኛል። ግን ዝም ስለምን ነው ማለት የማያግባባቸውን ሰዎች
አላዋራም እንደዚህ አልጫወትም ምናምን ምናምን እንደዛ ስለሆነ የሆነ ከተዋወቃቸው በኋላ እንፈራሽ ነበር ምናምን ይላሉ። ግን ስለማስፈራ ሳይሆን ስለማይወዱኝ ሳይሆን ስለማይወዱኝ አይደለም ስለማይወዱኝ ሳይሆን ያው ይወዱኛል፣ ግን ደግሞ ከኔ ጋር ለመግባባት ያው ያለውን ስለሚፈሩ ነው። በቃ አለቀ እንዴ? ጥሩ እንቅልፋ ማን ነው ተሰራ? ያው እኔ ነኝ ዝሮ ዝሮ እኔ ነኝ። አንቺ ነሽ እንቅልፋ እና ተጋድ ማለት እንደምትለው ተነስ በራስ ቆይ ለምን ተደግሞ እንዳንዴ ሲል ለካስ ያረጋል ና ተነስ ላለም ብለን ታውቃለህ። እሺ ስልክ የሚያበዛው ማን ነው? ኧረ አንቺ ታበዣለሽ እንዴ? አይ ሁላችሁም ሰው ስልክ ትይዛለች ዞሮ ዞሮ አባጅን ግን ስልክን ያለበዛው ነበር። አይደለም ኧረ ታበዛለች እንዴ? ያደለሽ ነው እና ታለበዛለች። ስልክሽ ስለተበላሸብሽ ነው እንጂ እኮ ታከራው ረደት ወዝም ተጣብቀኝ ሲቆራት ተበላሽ ነው እንጂ ስልክ ታበጃለች። ስልኬ እንደምታየው ላይ ቻርጅ ላይ ተቻርጆ ካልሆነ አይሰራም። ስለዛ ደግሞ ላስተምርበት ብዙ አልጠቀም ግን ብዙም ቤቱ ስልክ ወዳድ አይደለም በሚለው እኔ እያስልኝ ኧረ አይ ስልክ ተበላሸብኝ። በራሱ የሚተማመን ማን ነው? እኔ ነኝ። ኧረ ላሽ ሁለታችንም እኔ በራሴ ተማምናለሁ። ኮንፊደንስ ለምሳሌ 100% በቃ በሁሉም ነገር ኮንፊደንስ በራስ ተማመኝ ሲንግዘኛ ትቻለ። አዎ ሲያ ወይ የሆነ ነገር ብልሽ አለልም ለማን ብየላለ ምን ማለት ከቃቴን ቦስ ዲሻል ያለ እንደንተ ጋር ተሳስተ ከምዘቁኝ እኔም ተማመናለሁ በራሴ እንዴ አረጋለሁ ማለቴ በራስ መተማመን ማለት ነው። በራስ መተማመን ማለት በቃ ኮንፊደንስ ከሰው አንሳለሁ ብሎ አለማመን ነው። ኮታ አይደል እሱ ነው ማለት ወራታችን ከነሱ ጥሩ ነው። ወራታችን በደንብ ተዘፍዘፍ ፊታችሁ እኮ ነጭ የሆነ ነው። አቀይ ወደ ነጭ እኔ ሲጀምር ነጭ ነበርኩ ድሮም ነጭ ነበርኩ ሆነ ደግሞ ቀላል አንድ የሆነ ነጭ ወራቀት ነው ሶፍት ሆነች እንቆላል ሜካፕ ወይ ለቀባታል ሜካፕ ተቀባይ አልቀበም። የሚዋሽ ማን ነው? አንቺ አ እኔ አልዋሽም እኔ አልዋሽም አይ ይማርሽ አበዛችሁ ታውስ ያመጣውልን ምን ይሌ ለጥፋሉ ሁላችሁም ተነከሩ። ስለዚህ አልተማመናችሁ ተነከሪ አንተ ደሞ ወረን ብዬ ተነከረ አይደለም እሷ ኧረ አዚህ በላይ ኧረ ኧረ አዎ ደስ ደስ በደንብ ጥሩ ነው ለጤንነትም ለፊትሽ ለእናቱ ታዛዥ ማን ነው? እኔ ነኝ የምታዘዘው። አንተ አዘዝኩኝ ሳትሮጥም ስለዚህ ዝም ካልኝ በራሴ ተንበር ፍራል ግን ቶሎ ቤት ቶሎ ቤት ወይኔ ወይኔ ፍጠኝ ነው ካልኝ ግን ፍላጎት ከሚኖር ድረስ ማለት አልቀሳቀስ አረ ይሄ ጥፋት ወይኔ ስለዚህ ለቤቱ ፈጣን ማን ነው? ጥያቄ አለው። ፈጣን ነገርሽ እኮ ከደቂቃዎች በፊት ምን ተደጋግመልሽ ነው ለመንካት ነው እንዴ? ይሄ ብር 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 ትላለች ምናምን ቶሎ ቶሎ አሳራም ግን ትእዛዝ ስትታዘዝሽ ብላ ትታዘዝ አረ ታዘዛለሽ እልም ነው ትልም ምንም አትገኝም። አረ ትእዛዝ ሳይሆን ሳጠፋ ነው የሚበረጥ እንዴ? እኔማ ሳጠፋ ነው ሳጠፋ ላለመያዝ ነው የማመልጥ ያ ደግሞ ያለ ነው እንዴ? እኔ ደግሞ አጥፍቼ ድብን ይላል ትእዛዝ አጥፍተት መታለኝ ይላል ጀሮታ ትጋበዣለሽ ዱላ ትእዛዝ ቡቲ ደግሞ ከተገቢ ደግሞ አትሮጥም እንዴ ምናምን ቡቲ ናቲ የገጠር ቡጢ ነው። በቃ ተዚህ አድርጋ ነው ጀርቤስ ከላቀ ተላቀ ቀኛ ላይ እዛ ጨረስኩ። እሷ ግን ተይዳለች ስትመጣ ይረሳልታል። በቃ ለፀጉሩ ተጨናቂ ማን ነው? እኔ ነኝ። አሁን እንደምታቱ ለፀጉሬ በጣም ስለምጨነቅ ፀጉሬ ራሱ ጀርባዬ ላይ የወደቀ ነው። እኔም ፀጉሬ ተጨነቃለሁ በጣም ፀጉሬ ከዚህ በላይ እንዲያድግ ስለምፈልግ በጣም ተጨነቀ። የኔ ደግሞ በተለይ እንዳትጠይቁኝ ሙች ይብስኪ እና ለፀጉሬ እኔ በጣም ስለምጨነቅ ፀጉሬ በጣም ከማደጉ የተነሳ እያስቸገረኝ ነው። እኔም ለፀጉሬ ተጨነቃለሁ ለፀጉሯም ትጨነቅ እሷ ናት። ስለዚህ ቅጣቴን በራሴ አምናለሁ። እንደሱ ነው መሆን ያለበት በደንብ። ለአንቺ ያምሻል እንዴ? በጣም ነከርሽኝ እኮ መቼም አላጠፋሁም ብለሽ ነው? ጠቂ ጠቂ በእናትሽ ከበድ ያለ ፍቅረኛ ያለው ማን ነው? ዋው ቆንጆ የለ ለመለታችን ነው ግን እሷ አላት ነበራት። ዝም በያ ዝም ብለሽ ዳቷሽ
አንበረኝ ምርሽ ትልስ ድሮ ነበራት አንበረኝ ሐሰዛ ምን እንደተፈጠረ በእንማናውቆ መንገድ ብሬክ አፕ ወሸት ወሸት በሰከም ይወራው ሁሉ ፍሬ ፍቅረኛ ይባል ስለዚህ አይ መቼም ፍቅሬ ሲልሽ የኔ ውዴ ከሰላት ወጀ ካለች ፍቅረኛው አረ ራሽ ከበኛ ስታይል እንደዛ አረ በቃ ይወሽ አረ በፍጨረሽ ልዝ በቃ ተሽላለች ከማሪስ ሳይወራ የለበረ ሳይወራ እንደ ማታስተሽም ምን ትራስኩ በሌላ ስልክ ላይቃት ወይ ጀብራ እንደነበረ እንዴ አውቁም ብለሽ ተዋሻችሁ አራ ፍቅረኛ የለኝም በዚህ ምታማ ያው ነው እኮ እንልሽ ወይ ያፈረሽ እኔና አፋ ባለ በቀደም በዛኛው ሜሴንጀር ስንጠይቅሽ ወይ ምናምን አልሽ እንደዛ ሊሆን ይችላል ብላልሽ ልጆች የሚወድ ማን ነው ሁለታችንም ልጆች እንወዳለን። እኔ ማያዝ አልወድም። ይሄ ሳለቅስ ብዬ ራሴን ያመኝ። እኔ ደግሞ ማያዝ ማለት ደስ ይለኛል ይችላልው። ስለዚህ እኔ ጋር ከመጥ ጭራሽ አይተኝ በጭራሽ አይተኝልኝ። ልወዳቸው ደስ ይለኛል ግን ማያዝ አልችልም። የሆነ ያዝ ሳረግ ለራሴ እንኳን የሆነ ያዝ ሳረጋች ትንግት ስለ አብሬ ገደም ገደም ያልኩኝ ነው። ማስተኛትም አልተቻለም። አምጥዩ ነገር ስንደሙ ቆይ ወግሳ ጉርሳቸው ወደዛ አሬ ማለት ነው ስታጎሻቸው መንካ አረሻ አሬ ነው አየቁ ሁሉ ይላል በየሰ እኔ ምራለሁ ማለት እኔ አይደለም ማለት በተለይ ደግሞ እንት ነው እሺ በተለይ በጣቴ እንዲያየ ቀምሳል ነው እንጂ እንሳት በለል ይጣሊ ነው አሲ አልበላም ትበላለሽ ወይ አልበላም የሆነት እስኪ ቆይ ጫዋለ ያለው እንትልና ማለት ከቀምሳል ነው አውቀሻለሁ እሺ አላምም ማን ተያዘ ማን ተባለ ሁላችንም እንወዳለን ብራቻን እንግዲህ ያው ማያዝ አልወድም ሁላችንም እንወዳለን ስለዚህ አልወሽማ አንነካም አጨርሽም ጥያቄሽ ጨረስኩ ተራቀቅኳት ተራባ ጨረስኩ የውሸቱን የሆነችን እንግዲህ ፈጣሪ ወጣ የመለስ ነው እንኳን ጨረስን እንግዲህ ተመልካቾቻችን ፊታቸው ራስ እኮ በስመ አብ ነጭ አይ እስቲ በጣም ዘፍዝፈውታል ዋው አንደኛ ነው እሺ ወደ ፕሮግራማችን ተከታታይ ለዛሬ ይቻላል ያስቃቸዋል ያዝናናቸዋል ብለን ያዝነው ቪዲዮ ይሄን ይመስላል ብዙ ላስቃቸው ይቻላል በሚቀጥለው እንደዚህ ያልኛል ይበልጥ እንደምሰራ ሙሉ ተስፋ አለኝ ሙሉ እምነትና ሙሉ ሐሳብ አለኝ እስከዛው ድረስ አብራችሁን ስለቆያችሁ እናመሰግናለን ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ የደውል ምልክቱን በማጥቆር በየጊዜው የምንለቃቸው ቪዲዮዎች እንዲደርሳችሁ አድርጉ እንድንሰራላችሁ ምን ፈልጉት ቪዲዮ ካለ ማንኛውንም ኮሜንት ላይ መጻፍ ይቻላልኝ ከዛ ተረፈ ላይክ ያረጋችሁ ሚያብልጣሉ እሺ ተመልካቾቻችን የሰራነው ቪዲዮ እንደወደዳችሁ ተስፋ እናደርጋለን ቪዲዮ ከተመቻችሁ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ ቪዲዮውን ደግሞ በቀጣይ ሌላ ምን ሰራላችሁ እንዳለ ሐሳብ አስተያየታችሁን በኮሜንት አጋሩን እኛም እንቀበላለን እንኳን ቆይታ ስለተከታተላችሁን ከልብ እናመሰግናለን።